ስለፈለፈው እንስማው እስኪ። ወይ ወይ ወይ! የአያቶቻችን ታሪክ እውነት ሊሆን ይመስለኛል። አይጥ መሞት ሲያምራት የድመትን አፍንጫ ትልሳለች እንዲባል በድህነት ምሳሌ የሆነችው በረሃብ፣ በአፈና፣ በግድያ የአያቶችህ ታሪክ እውነት ሊሆን ነው? ያው አንተም ምን ታሪክ አለህና ነው መጀመሪያ ሲጀመር የምርኮኛ ልጅ ደግሞ ማን ነው ድመት? ማን ነው አይጥ? አንተ አይጥ እንስራ ውስጥ እኮ ነው የተደበቃችሁት፣ ሻዕቢያ አዲስ አበባ ሲገባ ማለት ነው። ይሄ ነው ታሪክ? የአያትህ ታሪክ? የአያትህ ታሪክ ምርኮኝነት ነው። እያክለፈለፋችሁ ነው። ለማንኛውም አብይ አህመድ እንደናንተ ጨው ቀማሾችን ከሚልክ ለምን ወንድ ከሆነ ራሱ አምባገነንነት በዓለማችን ቁጥር አንድነትን ወጥቶ መናገር ይችላል። እኛ እየጠበቅናችሁ ነው፣ አብዝታችሁታል። ዶሮ እንግዲህ ጦርነት በስቶባቸዋል በማለት እስካሁን ምንም አላለም። መንግስታችንም አበዛችሁት። እናንተ በጣም እየተከለፈለፋችሁ ነው። ተናግራችሁ ልታናግሩን ነው፣ መጥፎ ልታናግሩን ስለፈለጋችሁ ነው ማለት ነው። ወይም እናንተ የሞተ እንግዲህ የዘነበበት የበሰበሰ ዝናብ አይፈራም ነው የሚባለው። እናንተ በስብሳችሁ እንግዲህ ከፈለጋችሁ ለምን ገመር ታንቃችሁ አትሞቱ? ወይስ በእኛ የያዘችው ኤርትራ በህዝብ ቁጥሯ በጀግና ጥይት ለመሞት ፈልጋችሁ ነው? አሽቃባጭ ጨው ቀማሽ ሁላ ለእናንተ ደግሞ በደንብ አስቡበት። ኢትዮጵያውያን እነ ኢሳያስ እያሰቡ ያሉት ከነ ሞቃዲሾ ጋር ይሄ ደግሞ ጧት ማታ ኢሳያስ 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 የሚሉት ምንድን ነው? እነዚህ ምቀኞች አይደሉም? እነዚህ በሽታዎች ናቸው፣ ምቀኞች መጥፎ ጎረቤት ናቸው እነዚህ ሰዎች። ስለዚህ እነሱ ምንድን ነው አገራችን እኛ አስቀንቷቸዋል። አዎ ቅናት ነው፣ የቅናት መንፈስ አድሮባቸው ቢሆንም እነሱ ከማውራት አይዘሉ። እስከሚመጡ ደግሞ እኛ እንጠብቃለን። መጥተው ድንበራችን መጥተው የአየር ክልል መጥተው ካንኳኩ ማለት ነው ጦራቸውን ይዘን ሲመጡ ጋልበን እዛው ጦርነት እዛው ሀገራቸው ነው የምናደርገው። አዎ እኛ ህግና ስርዓት ተከትለን ነው የምንሄደው። እነዚህ ህግ አይገባቸው፣ ከታሪክ ታሪክ የላቸው፣ ከህሌና ህሌና የላቸው፣ ዝም ብለው ነው እነዚህ ስለ እነዚህ ቀባጠሩ ተብሎ ግን ገዣቸው ማነው ስሙ? አብይ አብይ ወይፈኑ ማለት ነው። እሱ እነዚህን ምላሰኞች ከሚልክ እንዳትበር አይነት ነገር ጀግና ከሆነ አንገቴን እሰጣለሁ ሲላል ነበር። ጀግና ከሆነ እንግዲህ ራሱ መጥቶ ይናገር፣ በፌስቡክም ይሁን በምንም ይሁን በራዲዮም በቴሌቪዥንም ይሁን ይናገር ብቻ። ጨረስክ አንተ፣ ሂድ። ለሌላው ደግሞ መልስ እድል ስጠው። ሁለት ግዛቶችን ወደ ኢትዮጵያ ለማምጣት እየሰራ ያለው በሰሜንና በምስራቅ በኩል ነው ተብሏል። ሁለቱም ክልሎች የባህር በር ያላቸው ከቁርአን ላይ ኢጅፕት የሚል አያ የትኛውም አያ ካለ በየጁዙ በሰላሳውም ጁዝ ስለ ቁርአን የሚወራው ስለ ግብፅ የሚወራው ነገር ቤት ውስጥ አለ ተቀርጾ። ማንም ቱሪስት መጥቶ የትም ዓለም ሙስሊም ያን ቦታ ከጎበኘ ግብፅና
አላህ የተለየ ነገር አላቸው በቁርአን ስንት የተጠርተው ያስባል። በፍራው ምክንያት ከቁርአን ላይ አንተ ምን አገባህ ስለ እስላም ሲጀመር? አንተ እኮ አላህን ከርተሃል። አላህ አላህ ትላለህ በአፍህ። ሙናፍቅ ነህ አንተ፣ የሆንክ ሙርተድ ነገር ነህ። በቃ እዛው ባለህበት ሃይማኖት ወይም ፖለቲካ መናገር ነው ያለብህ። እና እኔ ለጠይቅህ ደግሞ በቁርአን ላይ ኢትዮጵያ የምትባል ተጠርታ ታውቃለች? በቁርአን ሳይሆን በሀዲስ። እንዲሁም ሀበሻ የምትባለው ራሱ በቁርአን ላይ የለችም፣ በሀዲስ በረሱል አለይሂ ሰላቱ ወሰላም ሀዲስ ላይ ከተጠራች አምጣለን። ኢጅፕት የሚል አያ ኢጅፕት ሳይሆን መስር የሚል አለ። ኢጅፕት እኮ በፈረንጅ ቋንቋ ነው። ኢጅፕት በፈረንጅ ቋንቋ ነው። ኢጅፕት መስር፣ ኢጅፕት የስም ልዩነት ምን ጣጣ አለው? ምን ችግር አለው? ግን እኔ የምልህ አንድ ነገር አለ። በተለይ ያንተ አሽቃባጮቹ፣ በተለይ እነዚህ ሙስሊሞች እነን የሚሉት ማለት ነው። እነዚህ አሽቃባጮች አንተም ከነሱ አይደለም የወጣኸው፣ ከኢትዮጵያ ሙስሊሞች። የኢትዮጵያ ሙስሊም ከኢብን ኢማሙ አህመድ ከሱ ሞት የትኛውም አያ ከሱ ሞት በኋላ ማለት ነው። ኑር ኢብን ሙጃሂድ ከሱም ሞት በኋላ ማለት ነው። የኢትዮጵያ ሙስሊም እኮ ዝም ብሎ ዱዩስ ነው። ዱዩስ ታውቃለህ? ዱዩስ ስልህ በምክንያት ነው። ዝም ብለን አይደለም እኛ፣ በተጨባጭ ልንገር። የኢትዮጵያ የክርስትና መሪዎች እኮ የእስላምን ሴቶች እንደፈለጉ ያገቧቸው ነበረ፣ ይወሸሟቸው ነበረ። አሁን ይሄ በእስላም ክልክል ነው፣ በእስላም ክልክል ነው። ግን ይሄ ኢትዮጵያ ላይ ተፈጸሙ ካለ የአንተ አሽቃባጮች አሁን እነዚህ መጅልሱ ምናምኑ አሽቃባጩ እነ መሐመድ አሩሲ በለው እነ ጀማል በሽር በለው እነዚህ ስለዚህ ታሪክ ካለህ ንገራቸው። ታሪኩ አለ፣ እውነተኛ ትክክለኛ ታሪክ ነው። ከፈለክ እንልክልሃለን። አንተ አሽቃባጭ ወይፈን ዝም ብለህ ክብረት በቢስ አትሆን። እዛም እዛም እየተናከስክ እንደ ውሻ የውስጥ ችግርህን ማብረጃ ማታለያ አታርገው። እውነቴን ነው። ጊዜ በጣም ቅርብ ናት ብትረዝም፣ በቅጥፈት የሚታለፍ ነገር የለም። እውነት ይዘህ በየጁዙ ህዝብህን በትክክል ብትመራው ይሻላል። ይህንን ነው የምመክርህ። እኔ እንኳን ሁለት ዓመት እበልጥሃለሁ። ደግሞ አንተ እንደምትጎረርበት ከሆነ ሬዲዮ ተሸክመህ ባድሜ ጦርነት፣ እኔም እዛው ግንባር ነበርኩ። ሁለት ዓመት እበልጥሃለሁ። እኔ እንኳን ጦር ምረቼ ግንባር ነበርኩ። አንተ ግን ሬዲዮ ተሸክመህ ደጀን በስተጀርባ ከሆነ ግን ትቀደድ ነበረ። ጓደኞች ሞተው ምናምን፣ እኛ ስንት ቀብረናል። አንተ አሽቃባጭ፣ አንተም ብሎ ደግሞ ሌተናል ኮሎኔል ነው ያደረጉ። አንተ እስላም ሕዋቴ ዮም ካባይ ፍጭ መስል እነዚህ እንኳ የኛ ነ እንዳነሳው ነው። ይህ ዓመት ለኢትዮጵያ ዓመቷ ነው። ምናልባት በምኑ እንደዚህ ትውልድ አባል ደረቴ ነፍቼ አመቷ በምኑ? ቆይ እስኪ ደረቴ ነፍቻ ነው የሰው የሉዓላዊት ሀገር ገና መገንጠሏ ያልታወቀች ሀገር ጋ ሄደ። ሉዓላዊት ሀገር እኮ ሄደህ ነው የደፈርከው አንተ። ደረቴ ነፍቼ ይላል እንዴ? የምን ሞዝጋራ ነው በእናታቸው? ሶማሌ እኮ የሶማሌ ሀገር ናት። ሶማሌ ላንድ እስካሁን የማንም ሀገር እውቅና አልሰጣትም። ሶማሌ ትክክል ናት። አሁን እኔ ልንገርህ፣ አማራ ክልል ኤርትራ መታ ግንኙነት ብታደረግ እያማችሁ አይደለም እንዴ? ምንም መረጃ ሳይኖራችሁ እያማችሁ ነው።
ሻዕቢያ እንደዚህ አረገ፣ ሻዕቢያ እንደዚህ ፈጠረ፣ ሻዕቢያ እንደዚህ ብሎ እንደዚህ አለ፣ ለፋኖ እያገዘ ነው፣ ለህወሀት እንድታረቅ እያለ ነው፣ አብሮ ሊደበድበን ነው። ጭንቅ ውስጥ ነው ያላችሁት። መጀመሪያ የራሳችሁን ቆሻሻ አጽዱ። እናንተ ላይ የማትፈልጉትን ነገር ሌላ አገር መፈጸም ተገቢ አይደለም፣ ግብር ነው፣ ወንጀልም ነው። እንደተከበበ ተከባችኋል እኮ በዚህም በዚህም እየተናከስክ በቃ ምንድን ነው ተላልቃችሁ ልጠፉ ነው? የራሳችሁ ሳይበቃችሁ ወደ ጎረቤት ሀገር ሂደህ የቀጣሁም የታብሉት ወደ ሚስቱ ሮጠ ይባላል። አንዱ ዝም ካለህ እንግዲህ ዝም ስላለኝ ፈራኝ ማለት ተገቢ አይደለም። እኛ እንግዲህ መሳደብ መተቸት እሱ ለምደነዋል፣ ግን የመጣችው ቀን እኛን አያርገን። ከምኮራባቸው በጣም አንገቴ ላላቀረቅር ከምችልባቸው አጀንዳዎች መካከል የኢትዮጵያ የባህር በር ጥያቄ ጠቅላይ ሚኒስትር አብይ አህመድ ይህን የባህር በር ጥያቄ ሲያነሱ ከባዳ እስከ ባንዳ ገላምጦናል፣ ከባዳ እስከ ባንዳ ተጠራርቶብናል፣ ከባዳ እስከ ባንዳ ድረስ በርካታ ነገሮችን ይህ እንግዲህ አቅም የሌለው ሰው ከባንዳ እስከ ባዳ ተጠራርተውብናል ትላለህ። ማን ነው የተጠራራብህ? የውስጥ ባንዳ ራሳችሁ ሁላችሁ ባንዳዎች አይደላችሁ? ባንዳዎች መስማማት ያልቻላችሁ በሀገራችሁ ደግሞ በዚህ ቆሻሻ እንትናችሁ ከሌላ ሀገር ጋር ለመስማማት አትችሉም። መጀመሪያ ቆሻሻችሁን አስወግዱ። የምትገርሙ ናችሁ። ትላላጣላችሁ። እንደው ዝም ብላችሁ እስኪ እንጠይቅ። ከእርዳታ ስንዴ ሳትወጡ ማይክህን ተብለናል። አንዳንድ ኢትዮጵያን እየመጣ የሚያስተዳድራት እሱ ይመስለኛል። ማይክ ሀመር አሜሪካ እና ደግሞ ነጽነታችን። ነጽነት ምንድን ነው ለእናንተ? ቆይ ነጽነት እንዴት ነው? ስንዴ መለመን፣ መዋሸት፣ ለመጣ ለሄደው መፈንደድ፣ ነጮች ያዘዟችሁም መተግበር፣ ይሄ ነው ነጽነት? ነጻነት እኮ በራስህ ችሎታ በራስህ ጥበብ መጓዝ ነው። እንደሞ ነጭ መጥቶ ኢትዮጵያ ላይ ያስተዳድረህ አትጠብቅ። ደንበኛ ታዛዥ መሪ ካላቸው መምጣት አይጠበቅባቸው። ፖለቲከኞች ከመረቋ ጉርሱኝ ከስጋው ጦመኛ ነን ብለውን ዞር ብለዋል። ያበቃልን መስሏቸዋል። ያከተመልን መስሏቸዋል። አብቅቷልሃል እኮ እንደው ጥሩ ጎረቤት አግኝታችሁ ነው እንጂ እንደናንተ ቢሆን አሁን እስኪ ሰበው አንድ ነገር ማስታወሳችኋለሁ። ወያኔ ጦርነት ሲከፍትባችሁ ማለት ነው፣ እኛ አሁን አይበለውና ኤርትራ ውስጥ የሆነ አንጻራዊ ቡድን ሸማቂ እንደ ወያኔ ቢያጋጥመን ማለት ነው፣ እናንተ እኮ ይችን ቀዳዳ ተጠቅማችሁ ማለት ነው፣ እናንተ ህሌና ቢሶች ወራችሁን ነበር ማለት ነው። እቅዳችሁም ይሄ ነበር በትክክል። እኛን ጦርነት አስገብቶ እኛን አዳክሞ ይሄ ነበረ የእናንተ ትክክለኛ አጀንዳ ማለት ነው። ማስተር ቢ ብላችሁ የሰጣችሁት ማለት ነው። እና ይቺ ታሪክ እኮ እንደው በራሳችሁ ተገምጥላ ነው እንጂ እኮ በ16ኛው ክፍለ ዘመን የኦሮሞ ጣዖት አምላኪዎች ወረራ የፈጸሙት እንግዲህ አቢሲኒያና የአደል ሱልጣኔት በተዳከሙበት ጊዜ ነው። ኦሮሞ ልክ ያነክሳል፣ ሁሉም እስከሚጋደልለት ድረስ እንደ ጅብ ነው መዝሙዞ በቃ ሊገባ እና ጅብ አድኖ ይበላም እንግዲህ አንበሳ ያደነውን ያንን የተረፈው ምናምን ይለቃቅማል ማለት ነው። ይሄ ነው በተዘዋዋሪው
እና የእናንተ ቅድ ከዳተኞች አላህ ደግሞ አጋለጣችሁ። የሚገርም ነው። እኛ ላይ ጦርነት ለእኛ መበታትን ሌት ከቀን እዚህ የሰራችሁት 20 ዓመት ሙሉ የእጃችሁን ያገኛችሁት። እንግዲህ እናንተን እኛ ማንገላታት አይጠበቅብንም። አላህ በፈጣሪ ራሱ እባብ ተንኮሉን አይቶ እዚህ ፊደላ እንግዲህ እንደምን ልቡን አይቶ ይሄ መንግስት እንደ መንግስት እግሩን ነሳው ነው የሚለው በታሪኩ። እባብ እንግዲህ እግር ቢኖረው ምን ያደርግ እንደነበረ እንገነዘባለን። አንተ እረፍ። የህወሓት ኮማንዶ ያሰለጠነ ይመስላል። እንግዲህ እነ ታደሰ ወረደ ጀነራል ታደሰ ወረደ አሉ፣ እነ ደብረ ጽዮን አሉ። ግብጽ በቀጥታም በተዘዋዋሪም የገዛቻቸው አካላቶች አሉ። እነሱ መፈተሽ ያስፈልጋል። በተዘዋዋሪ በኤርትራ መንግስት በኩል የገዛቻቸው ኢትዮጵያውያን አሉ፣ በስመ ኢትዮጵያውያን ናቸው። የግብጽ ጉዳይ አገባንም፣ ያ ጦርነት የብልጽግና ጦርነት ነው ምናምን የሚሏችሁ በባዶ አይደለም። እኔ ባለኝ መረጃ እስከ 10 ምንም መረጃ የለህም መችለው ኢትዮጵያ ኤሊቶች ኖሯችሁ የሚያውቀው በተጨባጭ ነገር ተናግራችሁ አታውቁ። እናንተ የግብጽ ሴራ እና የተዘረጋው የባንዳዎች መረብ ነው የሚለው ርዕሱ። ከእናንተ በላይ እኮ ባንዳ የለም። ሂድ ለፍ ወደዛ ቆሻሽ ስራቸው ጦርነት ነው፣ ሌላ ምንም ታሪክ የለም። ምንም ከጦርነት ውጭ ምንም ታሪክ የላቸው። የአንድ ዞን ኢኮኖሚ ማንቀሳቀስ የማትችሉ ኃይሎች ከኢትዮጵያ ጋር ስትሰዳደቡ እና ከኢትዮጵያ ጋር ፉክክር ስትይዙ እኔ ምን አንተ ገጣባ አንተ እኮ እስኪ አንድ እንበለ ገጣባ መላጣ እና እኛ የጦርነት ሱስ ቢኖረን ሁልጊዜ ጦርነት ስናካሄድ እንኖር ነበረ፣ ታውቃለህ። አሁን ጦርነት የሚያካሄድ ያለው ማን ነው? እናንተ እኮ ናችሁ። ምንድን ነው የምትገለበጠው አንተ ሰው? አንተ የሞት ክሬሳ ሂድ ወደዛ ቆሻሽ። ቁል ወወጅህ ንዳኢ ልሻዕብ ልእስራኤሊ ዋናው ፖይንት ይሄ ነው። ግብፅም ቢገባ የሚያደርግህን ነው አብይ ያደረገ እያደረገ ያለ ልዩነት የለውም። በአብይና አብይን ጥቁር ግብፅ በሉት እነዛ ቀላ ያለው ግብፅ ልዩነት የላቸውም። ሁለቱም አንድ አይነት ናቸው። ለህዝብም ለሀገሩ ኢትዮጵያ የምትባለው ሀገር ፋብሪካዋ እየነደደ እየተነቀለ ጥሪቷ ሲወሰን ጸጥ ብሎ የሚያደፋፍረው እንዴ? የሱዳንን ጦር አስወጣ አላስወጣም ያለ መንግስት አሁን ግብፅ ላይ ሲመጣ ሀገር ወዳድ ቢመስል ህዝብ ወዳድ ቢመስል የኢትዮጵያ ህዝብ እንዳያምነው አጥብቀን አጠንክረን በሶሻል ሚዲያ የምንሰራበት ጉዳይ ነው የሚሆነው። ምክንያቱም አንዴ እንሸወዳለን። ኢትዮጵያ ኢትዮጵያ ብሎ ሸወደን። አዎ ሸወደን። ስራ ስራ ዝም ብሎ የሚጮኸዋሉ ሽግግር መንግስት ምናምን መንግስት ምናምን እንደ ጮክ ትቀራለህ እንጂ የሀገር ክንፍ እየቆረጥክ ሀገር በሁለት ጉራ ቆማ እንድትሄድ የሚያደርጉ ነገሮች እያበላሸ ቢሰጥህም ስራ ትሰራበት። ማን ነው ታዲያ በየሚዲያው የሚጮህ? ያንተው ጨው ቀማሾች ናቸው እንግዲህ አስቸግረው ያሉት። ጨው ቀማሾች ብለሃቸዋል አይደል ከአሁን በፊት? እነሱ ይጮሁልሃል። አንተ ቀዘና ምን ትጮሃለህ? ተደብቀ ታስጮሃለህ። በመላው አፍሪካና የአረቡ ዓለም የኔን ያህል ጠንካራ ጦር ያለው የለም ስትል የከረመችው ግብጽ ኢትዮጵያ ሚሳይሎቿን እንዲሁም የኤሌክትሮኒክስ የጦር መሳሪያዎቿን ከእግረኛ ጦር ጋር ወደ ምስራቅ አቅጣጫ እንቀሳቀሰች ስትል በመገናኛ ብዙሃኖቿ በኩል ፍርሃት መራዷን ያሳየችበት ማን ነው? አንበሳ? ማን ነው ደግሞ ውሻ? እኛ ውሾች ነን? አንተ የባንዳ ልጅ አንተ ታሪክ የለሽ የውሸት ታሪክ ተረት ተረት የአህያ የመናጤ ልጅ ተበደ አይፎን 15 ብሮ ማክሰፕትስ ከኤርትራም ጋር እንዲሁ ከሱዳን ጋር ከጅቡቲ ጋር እነዚህ ሀገራት
በዚህ ሰዓት የተሰሙ ሁለት መረጃዎችን እነግራችኋለሁ። በተከሰከሰው ሄሊኮፕተር ውስጥ ያሉትም ሁሉም ህይወታቸው ማለፉ ተሰምቷል። እንደዚሁም ደግሞ ጠቅላይ ሚኒስትር አብይ አህመድም የአዲስ አበባ ነዋሪዎችን በይፋ ይቅርታ ጠይቀዋል። ለምን ይቅርታ ጠየቁ የሚለውን ጨምሬ ዝርዝር መረጃን ወደ እናንተ አደርሳለሁ። እናንተ ግን ይህንን እዚህ ጋር የምታዩትን የመደመር ምልክት በመንካትም የቤተሰብ አባል እንድትሆኑ በአክብሮት ትጠየቃላችሁ። ጠቅላይ ሚኒስትር አብይ አህመድ የአዲስ አበባ ነዋሪዎችን ይቅርታ ጠይቀዋል። ይቅርታ በዚህ ሰዓት የተሰሙ ሁለት መረጃዎችን እነግራችኋለሁ። ጨምቆታል በላይ ራሱ ተከስክሷል እኮ አልገባውም። ሱዳኒ እንዴል እነሆ ታሪክ ተሰራ። የኢትዮጵያ ጦር የሶማሊያን ጦር በቁም ሸጦ ሞቃዲሾን አንኳኳ። ዳግማዊ ሲያድ ባሬ ካልሆንኩ ያለው በግብፅ የሚጋለበው የሶማሊያው ፕሬዚዳንት ሀሰን ሼክ መሐመድን ያየውን የሰማውንም ማመን አቅቶታል። ኢትዮጵያን ለመግጠም ውረድ እንውረድ ያለችው ሶማሊያ በውስጧ በትንሹ እስከ 20 ሺህ የሚቆጠር የኢትዮጵያ ሰራዊት እንደሰፈረ ቢቢሲ ባወጣዋ ነው። እንዴ ነገ ደግሞ ሌላ ዜና እንሰማለን። ነገ ደግሞ ተሰበረ ሲባል አልተሰበረም የለም ያልነው ዜና ትክክል አይደለም ምናምን ብለዋል የሚል ሰምቼ ነበረ። ከፈርጣጩ መንግስቱ ኃይለ ማርያም የእናንተም ከዚህ አያልፍም። ቻው በሉ እንግዲህ።